እጅግ የከበረ ሰላምታችን በያላችሁበት ይድረስ ብለናል። ውዴ ኖ ሚዲያ ቤተሰቦች እንደምን አላችሁ? ኖ ሚዲያ በዛሬ ዝግጅቱ የተመረጡና ትኩስ 7 ዜናዎችን ወደ እናንተ የሚያደርስ ይሆናል። ከኛ ጋር አብራችሁን ስትቆዩ የከፍተኛ ትምህርት መግቢያ ውጤት ስለተቀነሰለት ክልልና ዞን እንነግራችኋለን። ውጤት የተቀነሰለት ክልልና ዞንስ የሚለውን ከኛ ትሰማላችሁ። ግብጽ ወታደራዊ ስምምነት ላይ ስለመጠመዷም እንነግራችኋለን። ሀገሪቷ ያደረገችው ሌላ ወታደራዊ ስምምነት ከየትኛው ሀገር ጋር እንደሆነም በቆይታችሁ ታደምጣ ታላችሁ። የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና ሜቴክን በተመለከተም አዲስ መረጃ ይዘናል። ለመሆኑ አቶ ኃይለማርያም ደሳለኝና ሜቴክን ምን አገናኛቸው? በቆይታችሁ ትሰሙታላችሁ። አስገራሚ የቀድሞ ፕሬዚዳንት መንግስቱ ኃይለማርያም ስለ ኦሮሞ የተናገሩት ንግግር አለ፣ ይህንንም ትሰማላችሁ። የአልሲሲ ድጋሚ ማስጠንቀቂያ፣ አልሲሲ ምን ሲሉ ነው ድጋሚ ማስጠንቀቂያ የሰጡት? ማስጠንቀቂያውስ ለየትኛው ሀገር ነው የሚለውንም እንነግራችኋለን። በኢትዮጵያ ባላንጣዎች መካከል ልዩነት እንደተፈጠረ እየተሰማም ነው። የኢትዮጵያ ባላንጣዎች የተባሉትና የልዩነቱን ምክንያትም ወደ እናንተ እናደርሳለን። በመጨረሻም ከኮቪድ የሚያገግሙ ሰዎችን በተመለከተ ጥብቅ ማስጠንቀቂያን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቆይታችሁ ላይክ፣ ኮሜንትና ሼር በማድረግ እንዲሁም ለቤተሰባችን አዲስ ከሆኑ ደግሞ ሰብስክራይብ የሚለውን በመጫንና የደወል ምልክቱን በመንካት በኖ ሚዲያ የሚተላለፉ ትኩስና ወቅታዊ መረጃዎችን እንዲሁም ሌሎች አዝናኝና አስተማሪ ፕሮግራሞችን በፍጥነት ማግኘት እንደምትችሉ ለመጠቆም እንወዳለን። ወደ መጀመሪያው መረጃ አለፍን። የከፍተኛ ትምህርት መግቢያ ውጤት የተቀነሰለት ክልልና ዞን። የ2013 ዓ.ም የከፍተኛ ትምህርት ተቋማት መግቢያ ውጤት ይፋ ተደርጓል። የፌዴራል ሳይንስና ከፍተኛ ትምህርት ሚኒስቴር የ2013 የከፍተኛ ትምህርት ተቋማት መግቢያ ውጤትን በዛሬው ዕለት ይፋ አድርጓል። በዚህም መሰረት የተፈጥሮ ሳይንስ ለወንድ 380 ሲሆን ለሴት ደግሞ 365 መሆኑ ተገልጿል። ለማህበራዊ ሳይንስ ደግሞ ለወንድ 370 እንዲሁም ለሴት 358 ሆኗል። በሌላ በኩል ለታዳጊ ክልሎችና አርብቶ አደር አካባቢዎች ደግሞ ለወንድ 368 እንዲሁም ለሴት 358 መሆኑን የሳይንስና ከፍተኛ ትምህርት ሚኒስትር ዶክተር ሳሙኤል ኡርቃቶ ገልጿል። ከዚህ ባለፈ መስማት ለተሳናቸው ለወንድ 350 እንዲሁም ለሴት 345 ሲሆን ለአርብቶ አደር አካባቢዎች ደግሞ 358 የመግቢያ ውጤት ሆኗል። በትግራይ ክልልና መተከል ዞኖች ደግሞ ለወንድ 358 ለሴት ደግሞ 350 መሆኑንም ሚኒስትሩ አስታውቋል። ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 358 እንዲሁም ለሴት 348 ሆኗል። መስማት ለተሳናቸው ለወንድ 340 እንዲሁም ለሴት 335 እንዲሆንም ተወስኗል። በትግራይና መተከል ደግሞ ለወንድ 348 እንዲሁም ለሴት 340 ወደ ከፍተኛ ትምህርት ተቋማት መግቢያ ውጤት መሆኑንም ተናግረዋል። ግብጽ ወታደራዊ ስምምነት ላይ ተጠምዳለች። ኡጋንዳና ግብጽ በወታደራዊ መረጃ ልውውጥ ዙሪያ ስምምነት ማድረጋቸው ተሰምቷል። ኡጋንዳና ግብጽ በወታደራዊ መረጃ ልውውጥ ዙሪያ ስምምነት ማድረጋቸውን የኡጋንዳ የጦር ኃይል ይፋ ማድረጉን ሮይተርስ ዘግቧል። ይህንኑ የሁለቱን ሀገራት ስምምነት የኡጋንዳ የጦር ኃይል የደህንነት መስሪያ ቤት ከግብጽ የደህንነት ዲፓርትመንት ጋር ማድረጉን ዘገባው አመልክቷል። ከስምምነቱ በኋላ የግብጽ ልዑክ መርተው ኡጋንዳ ያቀኑት ሜጀር ጀነራል ሳሚህ ሳብርኤል የአባይ ወንዝን በሚጋሩት ሁለቱ ሀገራት መካከል በአንደኛው ላይ የሚደርስ ጉዳት ሌላ ኛቸውን ይጎዳል ማለታቸው ተነግሯል። ከሰሞኑ በኪንሻሳ ተካሂዶ ያለ ፍሬ ከተበተነው ኢትዮጵያ በምትገነባው የህዳሴ ግድብ ዙሪያ የሚደረገው ድርድርን ተከትሎ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ በህዳሴ ግድብ ውዝግብ ላይ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያን ማስጠንቀቃቸው መነገሩ የሚታወስ ነው። አቶ ኃይለማርያም ደሳለኝና ሜቴክን በተመለከተ አዲስ መረጃ ይዘናል። የቀድሞው ሜቴክ ኃላፊ ግዢ የፈጸምነው በቀድሞው ጠቅላይ ሚኒስትር ትእዛዝ ነው ሲሉ በፍርድ ቤት ተከራከሩ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞው ዋና ዲሬክተር ሜጀር ጀነራል ክንፈ ዳኘው የትራክተር ግዢን በተመለከተ ለቀረበባቸው ክስ መጋቢት 29 ቀን 2013 ዓ.ም ለመጀመሪያ ጊዜ ተከሳሽነት ቃላቸውን ሰጥቷል። የፌዴራል ጠቅላይ አቃቢ ሕግ ከዚህ ቀደም በትራክተር ግዢ የደረሰ 319.4 ሚሊዮን ብር ኪሳራ አለ የሚል ክስ ማቅረቡን ቃላቸውን የሰጡት ሜጀር ጀነራል ክንፈ ኮርፖሬሽኑ የመንግስት የልማት ድርጅት ሆኖ ሲመሰረት ጀምሮ የነበረውን ጉዞና ሲሰራበት የቆየውን ፖሊሲ አስቀድመው በዝርዝር ለዳኞች አስረድተዋል። አቃቢ ሕግ ባቀረበው ክስ ላይ የገበያ ጥናት ሳይደረግባቸው የተገዙ ትራክተሮች በመሆናቸው ሊሸጡ አልቻሉም በሚል የቀረበውን የክስ ሀሳብ ያስታወሱት ሜጀር ጀነራሉ ሜቴክ የግል ባለ ሀብት አይደለም፣ ስለዚህ የገበያ ጥናት ሲደረግ የትኛውን ምርት በአመርት ከፍተኛ ትርፍ አገኛለሁ ተብሎ ሳይሆን እንዴት ነው አገሪቱን በልማት መጥቀም የምችለው ተብሎ ነው። አዎ የገበያ ጥናት ተደርጓል ነገር
ነገር ግን የተደረገው ጥናት የምርቱን ዋጋና ገበያ ላይ የሚቀርብበትን እንዲሁም ተወዳዳሪ አቅራቢዎች የሚሸጡበትን ዋጋ ነው በማለትም ማስረድቷል። በ2.2 ሚሊዮን ብር መነሻ ካፒታል የተመሰረተው ሜቴክ በ8 ዓመታት ውስጥ ብቻ ማለትም እስከ 2010 ዓ.ም ምረት ድረስ 22 ቢሊዮን ብር መረሱን የገለጹት ተከሳሹ በ2010 ዓ.ም ምረት በተሰራው የኦዲት ሪፖርት አንድም የጠፋ ገንዘብ እንደሌለ ተቀምጧል ብሏል። ይህ ሪፖርትም በገንዘብ ሚኒስቴርና በጠቅላይ ሚኒስትር ጽህፈት ቤት ጭምር እንደሚገኝም አብራርቷል። በተለይ የቴክኖሎጂ ግዥን በተመለከተ ሜቴክ የሄደበት መንገድና አሰራሩ ልክ እንደሆነ የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመንግስት ባለስልጣናት በተገኙበት መናገራቸውን የገለጹት ሜጀር ጀነራል ክንፈ ዳኘው ትክክል እንደሆነ ከመደገፍ በተጨማሪም ግዢው እኛ ባልነው መልኩ እንዲከናወን መመሪያና አቅጣጫም ሰጠውናል ማለታቸውን ዋዜማ ራዲዮ ዘግቧል። አስገራሚ ንግግር ኮሎኔል መንግስቱ ኃይለማርያም ስለ ኦሮሞ የተናገሩት። የኦሮሞ ህዝብ ጥቂት የኦሮሞ ቋንቋ ተናጋሪዎች እንደሚገምቱትና እንደሚፈልጉት ኦሮሞ በመጠኑም ሆነ በባህሪውም እንዲሁም በታሪክ ጎጠኛና ዘረኛ አይደለም። ምክንያቱም በባህሉም ሆነ በደሙ የብዙ ማህበረሰቦች ቅምር ህዝብ ነውና። የኦሮሞ ማህበረሰብ ወይንም ነገድ ምናልባትም አንድ ወጥ ደም ወይንም ዘር የነበረው ጥንት በቅድመ ገዳ ስርዓት እንደሆነ እንጂ በድረ ገዳ እንዳማራው፣ ትግሬውና ጉራጌው ወዘተ የአንድ ቋንቋ ቤተሰብ እንጂ የአንድ ወጥ ዘር አይደለም። ስለዚህም ስሙም ሆነ መለያውም ኢትዮጵያዊነት ብቻ ነው ብሏል ኮሎኔል መንግስቱ ኃይለማርያም ትግላችን ከተሰኘው መጻፋቸው ገጽ 29 ላይ። የግብፁ ፕሬዝዳንት በድጋሚ ማስጠንቀቂያ ሰጡ። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በህዳሴ ግድቡ ውዝግብ ላይ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያውያንን ማስጠንቀቃቸውን አልጀዚራ ይዞት የወጣው ዘገባ ያመለክታል። ለኢትዮጵያውያን ወንድሞች አንዲትም ጠብታ ቢሆን የግብፅን ውሃ እንዳይነኩ ነግሬያቸዋለሁ ያሉት ሲሲ ፍጥጫዎች መጨረሻቸው ምን እንደሚሆን ከዚህ ቀደም አይተናል ሲሉ ተናግሯል። በሌላ በኩል በህዳሴ ግድብ ጉዳይ በቅርብ ጊዜያት ከግብፅ ጎን መቆሟን እያሳየች ያለችው የሱዳን ውሃ ሚኒስትር ያሲር አባስ በበኩላቸው ከህዳሴ ግድብ ጋር በተገናኘ ውዝግቡን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መድረስን ጨምሮ ሁሉም አማራጮች ጠረጴዛችን ላይ ናቸው ሲሉ ለጋዜጠኞች በሰጡት መግለጫ መናገራቸውን የሱዳን ዜና ምንጮች ዘግቧል። ሁለቱ ሀገራት ከሰሞኑ በኪንሻሳ ለተደረገው ድርድር መክሸፍ ኢትዮጵያን ተጠያቂ እያደረጉ የሚገኙ ሲሆን በትናንትናው ዕለት በጉዳዩ ላይ መግለጫ የሰጡት የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ሁለቱ ሀገራት ድርድሩን የማጓተት ስትራቴጂ መከተላቸውን አመልክተው የድርድሩን ቅርጽ የመለወጥና ከይዘት ይልቅ ሂደት ላይ አተኩሯል ብሏል። ድርድሩ ላይ የአፍሪካ ህብረት የተሰጠውን ኃላፊነት የሚያንኳስስ ሙከራ ማድረጋቸውንም ተቀባይነት የሌለው መሆኑን አክሏል። ከሰሞኑ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የህዳሴ ግድብ ሁለተኛው ዙር የሙሌት ስራ በተያዘለት ጊዜ እንደሚካሄድ አስታውቋል። የኢትዮጵያ ባላንጣዎች ግብፅና ሱዳን በመካከላቸው ልዩነት እንደተፈጠረ እየተሰማ ነው። የሱዳን ሹማምንትም በተቃርኖ መቆማቸው እየተነገረ ነው። በኮንጎ ኪንሻሳ የተካሄደውን የህዳሴ ግድብ ቅድመ ድርድር መክሸፉን ተከትሎ ኢትዮጵያ ላይ በጋራ ወታደራዊ ጥቃት እንሰነዝራለን፣ ሁሉም አማራጮች ክፍት ናቸው በሚል ሲዝቶ የነበሩ ግብጽና ሱዳን ድርድሩ ከከሸፈ በኋላ የውስጥ ልዩነት ፈጥረው ትርምስ ውስጥ መግባታቸውን ኢጅፕት ሱዳን አሊያንስ ሺፍቲንግ ኢን ሮው ዊዝ ኢትዮጵያን ኦቨር ናይል ዳም በሚል ርዕስ አረብ ዊክሊክ በትናንትናው ዕለት ባስነበበው ያፈተለከ መረጃ አስታውቋል። ልዩነቱ ሊፈጠር የቻለው የሱዳን ባለስልጣናት በመጨረሻው ሰዓት ለሁለት በመከፈላቸው ነው። የግብጽን ሀሳብ በማስተናገድ ኢትዮጵያ ላይ ጥቃት መሰንዘሪያው ጊዜ አሁን ነው በሚል በሱዳን ምድር ከግብጽ ጋር የጋራ የጦር ልምምድ እንዲደረግ ያደረገው ሱዳናዊ ኢትዮጵያ ጠል ጀነራል አብዱልፈታህ አልቡርሃን በዚሁ ስብሰባ የሀሳብ ሽንፈት ያጋጠመው መሆኑ ታውቋል። በመሆኑም ከዚሁ ከኢትዮጵያ ጋር በተያያዘ የግብጽ አጋር ሆነን ኢትዮጵያን ማጥቃት አለብን ወይንስ ይቅርብን በሚለው ጉዳይ ላይ ስብሰባ የተቀመጠው የሱዳን ፖለቲካዊና ወታደራዊ አመራር በመጨረሻ ጦርነት ለማንም አይጠቅምም፣ የግብጽም አጋር ሆነን መጨረሻውን ወደማናውቀው ጦርነት ዘለን አንገባም በሚሉ የሱዳን ኃይሎች አሸናፊነት የተደመደመ መሆኑ ታውቋል። አደገኛውና ኢትዮጵያ ጠሉ ሱዳናዊ ጀነራል አብዱል ፈታህ አልቡርሃን ከዚያ በኋላ ትናንት ምሽት የሀገሪቱን መከላከያ ጀነራሎችና መኮንኖች በዝግ ሰብስቦ ማወያየቱም ታውቋል። እነዚህ ሀገራት የፈለግነውን ያህል የሀሳብ ልዩነት በመካከላቸው ተፈጠረ ብለን ደግሞ ወደ መዘናጋት መንገድ መመለስ የለብንም። አሁንም መፍትሄው ግድቡን ማፋጠን ነው። ግድቡ ከተጠናቀቀ የሁሉም ነገር ጫና መፍትሄ ያገኛልና። ማስጠንቀቂያ ከኮቪድ የሚያገግሙ ሰዎችን በተመለከተ። ባለፈው 6 ወራት ውስጥ የኮሮና ቫይረስ የያዛቸው ሰዎች በድባቴ የመርሳት በሽታ፣ ስትሮክና በሳይኮሲስ ህመሞች የመጠቃት እድላቸው ከፍተኛ መሆኑን በኦክስፎርድ ተመራማሪዎች የተሰራ ጥናት አመላከተ። ከእነዚህ ውስጥ 1/3 ቀድመው የነበሩባቸው የስነ ልቦናና የነርቭ ችግሮች ያገረሽባቸዋል ወይም እንደ አዲስ ህመሞቹ ያጠቃቸዋል ሲል ጥናቱ አመልክቷል። በቫይረሱ ተይዘው ሆስፒታል የገቡ ወይም በጽኑ ህሙማን ማቆያ ከነበሩ ደግሞ የመያዝ እድላቸው የበለጠ ይሰፋል ሲል ጥናቱ አመልክቷል። እነዚህ ጫናዎችም ጭንቀትን በማስከተል ወይንም ቫይረሱ አእምሮ ላይ በሚያስከትለው ቀጥተኛ ጫና ላይ ሊመሰረት እንደሚችልም አክሏል። በሀገራችን ኢትዮጵያም የበሽታው ስርጭት እየተስፋፋ ስለሆነ ሁሉም የራሱን ጥንቃቄ እንዲያደርግ ኖ ሚዲያ የራሱን መልእክት ማስተላለፍ ይወዳል።
የተከበራችሁ አድማጮቻችን ስትከታተሉ የቆያችሁት የዕለቱን የኖ ሚዲያ መረጃዎች ነበር። መረጃዎቻችንን እየተከታተላችሁ እስከ ወደው መዳረሻ ድረስ አብራችሁን ስለዘለቃችሁ የከበረ ምስጋናችንን በማቅረብ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁሉ ከእናንተ ጋር እንዲሆን ተመኘን። ሰላም።